ውድነቱ ነጋዴው እንደገና በቅናሽ ያመጣውን በውድም ሊሸጥ ይችላል። እኛ ያው መንግስትን እንድናማረር ያረገን አንደኛውም ዜጋውም ነጋዴው ነው። በጣም ውድ ነው። በጣም ሽንኩርት እንኳን መግዛት አንችል። አሁን ሽንኩርት ከገበያ ነው የምንገዛው፣ ቀበሌ አያቀርብም። ስለዚህ በጣም ውድ ነው። ድንች ውድ ነው፣ ቲማቲም ውድ። በቃ ይሄ ማንኛው ጎመን ምናምን የምትለው ይሄ በቃ ይሄ ለቤት ፍጆታ አሁን በተለይ ሴቶች 1000 ብር ይዘን ሄደን ምንም የጣመ ነገር ገዝተን አንወጣ እንመለስ። ጠዋት የተጠየቀ እቃ ከሰዓት ላይ ይጨምራል። ይህ ብቻ አይደለም። አንዳንዶች በምሬት እንደሚናገሩት አንዴ ዋጋው የጨመረ መቼም ቢሆን ምርቱ ቢትረፈረፍ እንኳን ቅናሽ አያሳይም። ዕለት በዕለት ጥቅም ላይ የሚውል የፍጆታ ዋጋ ከሚታሰቡ በላይ ውድ ነው። እናም ኑሮን አክብዶብናል ይላሉ ያነጋገርናቸው የመዲናዋ ነዋሪዎች። ያው ኑሮ ውድነቱ ኑሮ ውድነት ነው። ያው ሁላችሁም ታውቁታላችሁ፣ በቤታችንም ያለ ነው፣ በውጭም ያለ ነው። ኑሮ ውድነቱ ነጋዴው እንደገና በቅናሽ ያመጣውን በውድም ሊሸጥ ይችላል። እኛ ያው መንግስትን እንድናማረር ያደረግን አንደኛውም ዜጋውም ነጋዴው ነው። እውነቴን ነው እንጂ እንግዲህ ስራ የሚያጣለ ቤት ኪራይ ጣሪያ ነው። ዛሬ አንኳኩቶ ይሄን ያህል ጨምሩ፣ ይሄን ያህል አርጉ፣ 4000 ብር አከራይቶ እንደሆነ 5000 ብር እየጨመረ ነው በቤት ኪራይ ላይ። እውነቴን ነው፣ እኔ ራሴ አከራይ ነኝ። እንገርህ ግን በዜጋዬ ላይም ሆነ በምኔ ላይ መጨመር አልፈልግም። ለእውነት ነው። ምን ይቀንሳል? እየጨመረ ነው እንጂ የሚሄደው እየጨመረ ነው የሚሄደው። ያው እንግዲህ ዘይትም ባለበት አይቆም ሁሉ ነገር። ያው እናንተም ጋር ያለው እኛም ጋር አለ። ውድ ነው በጣም ሁሉ ነገራችን። እየኖርን ሳይሆን እየሞትን ያለ ነው። አንደኛ ሰው ከእንትኑ ይልቅ ኑሮ ውድነት ነው የያዘው። ኑሮ ውድነት እንዳለ ሆኖ ሽንኩርት ዛሬ 30 ብር አንጥቼ እንደሆነ ነገ 100 ብር ስል ይገዛኛል ሰው። የት ይሄዳል? የትም አይሄድም። እዚህ ኑሮ ውድነት አለ። ጤፍ ሰማይ ነው፣ ሽሮ ሰማይ ነው፣ በርበሬ ሰማይ ነው፣ ቅመም ሰማይ ነው። ከቅመም አቅም ብሶ እንኳን ከክኑር እንኳን ስንትና ስንት እንደሄደ እያየ ነው። እኔ በበኩል በኤጀንሲ ተቀጥሬ ነው፣ ትንሽ ነው ደሞዜ፣ ግን እኔ ጤፍ አይገዛ የምሰራበት እንትን ስራ ማለት ነው። እና በዛ አይነት ቢሆን አስተያየት እናንተ መረርታችሁን በመንግስት አካል ገብቶ አስተያየት አድርጎ ቢቀንስልን ኑሮ ደስ ይለኛል። በጣም ውድ ነው። በጣም ሽንኩርት እንኳን መግዛት አንችል። አሁን ሽንኩርት ከገበያ ነው የምንገዛው፣ ቀበሌ አያቀርብም። ስለዚህ በጣም ውድ ነው። ድንች ውድ ነው፣ ቲማቲም ውድ። በቃ ይሄ ማንኛው ጎመን ምናምን የምትለው ይሄ በቃ ይሄ ለቤት ፍጆታ አሁን በተለይ ሴቶች 1000 ብር ይዘን ሄደን ምንም የጣመ ነገር ገዝተን አንወጣ እንመለስ። ስለዚህ በጣም ውድ ነው። ግን አሁን የቀበሌው ግን አሁን ምስር ክክ ማምጣታቸው ይሄ ክክ ድፍን ክኩ ምኑ ምኑ እዚህ ብዙ ነገር ዱቄት ምናምን ዘይቱ ምኑ በጣም ልዩነት አለው። ገበያው በተለይ ለድሀ ይረዳል። በቃ ለእንደኛ አይነቱ እንትና ዳሪ ይረዳል። ቀበሌው ያለው ይሄ ሱቁ ለእኛ ጠቃሚያችን ነው። እስከ መጨረሻው ቢቆይልን ነው የምንፈልገው። እንግዲህ ኑሮ መወደዱ ሁሉም ያውቃል። እንደተወደደ ይሄ የሚያጣው ሰው የለም። ያው እንግዲህ እንደ ነገሩን ይኖራል፣ እግዚአብሔር ይመስገን። ግን እኔ አሁን በብዛት ሱካር ነው የምገዛ። ሱካርና ቅቤ ስፈልግ እገዛለሁ። ይለያያል ይለያያል። እንደ ነዋሪዎቹ ገለጻ አንዱ የዋጋ ጭማሬ መንስኤ የአቅርቦት እጥረት እንዲፈጠር ማድረግ ነው። ይህ ሲባል መጋዘን ያላቸው ነጋዴዎች እቃውን በብዛት ገዝተው በመጋዘን እንዲከማች ያደርጋሉ። እቃው ከገበያ መጥፋቱ ወይም መቀነሱ ሲረጋገጥ ከየአቅጣጫው ፍላጎትና ጥያቄ ሲቀርብ ዋጋ ጨምሮ ብቅ ይላል። ሌላው እንደው አየ ነው እኮ በየመጋዘኑ እያካበተ ሲመቸው አንዴ ያወጣል ይከብርበታል። ህብረተሰቡ ግን እየተጎዳ ነው ያለው። ህብረተሰቡ ይህንን አሁን እዚህ ቢከማች እዚህ ቢቀመጥ ማንም አይነካው። ውሳኔ ነው ውሳኔ ነው። ህዝብ ከወሰነ ህዝብ የወሰነውን ንብረት ማንም አይነካው። የሚጠብቀውም ህዝብ ነው፣ የሚጠብቀውም መንግስት ነው፣ የሚጠብቀውም ህዝብ ነው። ህዝብ ማለት መንግስት ማለት ነው። ስለዚህ ይሄ ጥሩ ነውና ወደፊት በዙ ቢቀር አብዛኛውን ነጋዴዎች ምን ይሆን አመሰለ እንደዚህ አስቀድሞ አመት በዓል በሚመጣ ሰዓት መጋዘን ይኖራቸዋልና ያ መጋዘን አስቀድሞ ያስቀምጡና ይከዝኑታል። ከዛ የዋጋ ንረት ይጨምራል። ይሄኛው ግን ፋክቱን ይመጣና አንደኛ ለወረደ ነው። በቃ ህዝብን ማገልገል እስከሆነ ድረስ ህዝቡ በስነ ስርዓት ነው የሚያገኙ። ያ በመሆኑ ነጋዴው አሁን አስቸጋሪ ሆነንበታል። ምክንያቱም እኛ ወረር ነው እሱን ሄዶ መግዛት ሳይሆን እኛ ጋር ነው እየመጣ ያለው እና መንግስት ይህን ነገር ትኩረት እንደሰጠው ለምሳሌ
በበለጠ ትኩረት ሰጥቶት ይሄ ቢሰራና ቢቀጥል የተሻለ ይሆናል ብዬ አስባለሁኝ። እኔ ማህበረሰብ በጣም እየተገለገለ ነው። ህብረተሰቡ በተወሰነ ደረጃም ቢሆን ቅናሽ አላቸው በማለት ከሚጎበኛቸው ስፍራዎች የሸማቾች ማህበራት ይጠቀሳሉ። የሸማቾች ማህበራት ቀደም ባለው ዘመን ህብረት ሱቅ በመባል የሚታወቁ ሲሆን አሁን ላይ በነዋሪዎች መዋጮ በአክሲዮን ተደራጅተው ለህብረተሰቡ የእርሻ ምርትና የፍጆታ እቃዎችን ያቀርባሉ። ዋጋው ልዩ እንደውም የሸማች ማህበር እንትን አባልም ነኝ፣ በግማሽ ነው ልዩነት ያለው። አሁን ለምሳሌ እኛ ቀጠና ስኳር ሰኞና ቅዳሜ አለን። ስኳራችንን በቀጠናችን ከወሰድን በኋላ በፈለግን ሰዓት መጥተን የምንፈልገውን ነገር እንገዛለን። ዘይቱም ከ50 ብር በላይ ልዩነት አለው። ሳሙናው፣ ሻይ ቅጠሉ ሁሉ ግማሽ ግማሽ ከሱቅ ከምንገዛው ልዩነት አለው እና ጥሩ አገልግሎት ነው የሚሰጡት። አሁን ገዝቻለሁ እኔ ምስርም እንትን ምስር አተርም ገዝቻለሁኝ። እሱም ከገበያው ግማሽ ልዩነት አለው። አሁንም እንደውም ከዚህ ገዝቼ ስወጣ ነው ያገኘች ልጅቷ ዱቄት። አሁን ከገበያ ከሱቁ ይሄ ሱቅ ከሚሸጠው በግማሽ ነው ልዩነቱ። እስከ 50 ኪሎ ይሰጡናል። እኔ አሁን እንደዛው ስጄ ነው በግማሽ ነው ልዩነት ያለው። ዋናው እንግዲህ ዱቄት ወደ ሆድ የሚገባ ነገር ነው ዋናው አሁን በአሁን ጊዜ። ስለዚህ እንደዛ ጥሩ ነው። እዚህ የሸማቾች ማህበር አባል ነኝ እኔ። የሸማቾች ማህበር አባል በወጣለት ፕሮግራም መሰረት በየጊዜው ነዋሪዎቹ ተራ ወጥቶልን በሸማች ማህበር እንስተናገዳለን። ነዋሪውም በየተራ በየሱቆቹ በተሰማራበት ሱቅ ተራውን ጠብቆ ይወስዳል። በአሁኑ ሰዓት ያለው የኑሮ ውድነት የውጭ ገበያውና የሸማቾቹ ስናየው ትልቅ ልዩነት አለው። የውጭው ልዩነቱ በጣም በርካታ ነው። አቅም ከመግዛት አኳያ በጣም የከበደበት ነው። አቅሙን መጥኖ የሚመጣው ወደ ሸማቾች ማህበር ነው። የሸማቾች ማህበር ምናልባት የህዝብ ብዛት ቁጥርና የሸማቹ ማህበር አለመጣጣም እንጂ በተቻለ መጠን ለማቅረብ የሚችለውን እየጣረ ነው። ነገር ግን አሁንም የኑሮ ውድነቱ ተቀርፏል ማለት አይደለም። ገና ነው። በህዝቡ ዘንድ አሁንም ቢሆን ኑሮ ከብዶት እየተቸገረ ነው ያለው። አቅርቦቱ እስካሁን የስኳር ችግር ነበረ፣ ሽንኩርት፣ ሌላውም ነገር እየቀረበ ነው። ነጭ ጤፍ አንደኛ ደረጃው 105 ነው የሚለው፣ ጥቁር ጤፍ 89 ምናምን ብር ነው። እዚህ ለምሳሌ በነጽጽር ስናስበው ይሄ የት እና የት ነው? ግለሰብ ብትሄዱ 120 130 ብር ነው ወፍጮ ቤት። አዎ 120 130 ነው። ይሄ ማለት 120 ሺህ ብር ማለት ነው። ስለዚህ በእንደዚህ ያለ ነገር ቅናሽ አለው። ግን እነሱ ችግራቸው ምንድን ነው? ከዋናው ከዩኒየኑ ከገበሬው ጋራ ግንኙነት የለም። ከገበሬው ጋራ ግንኙነት የሚፈጠረበትን እንደ ከተማው አስተዳደር ይህንን በቀና አይቶ የሚገናኙበት ግንኙነት የሚፈጥሩበትም ሁኔታ ቢፈጠር የተሻለ ለህዝቡ የኑሮ ውድነትን ቅናሽ ከማድረግ አኳያ በዚህ ሊፈታ ይችላል። አለበለዚያ ነጋዴው ሰማይ ነው፣ ሊቀመስ አይችልም። ስለዚህ ሸማቾች ትልቅ ሚና አላቸው፣ ሚና እየተጫወቱ ነው። በዚህ መካከል ይህንን መደገፍ ግድ ይላል እንደ መንግስት። በሸማቾች ማህበራት በኩል የሚቀርቡ ምርቶች ከሁሉም በላይ የዋጋ ቅናሽ አላቸው፣ እቃዎችም ጥራታቸው አስተማማኝ ነው። ይሁን እንጂ ብዙ ጊዜ የሚያጋጥም ችግር አለ፣ አቅርቦት። ይህንን የአቅርቦት ችግር በአስተማማኝ ሁኔታ መፍታት ከተቻለ ህብረተሰቡን ሊታደጉ ይችላሉ ይላሉ። ሸማች ህብረት ስራ በጣም ለህብረተሰቡ የአቅርቦት ችግር ነው እንጂ የሚኖርባቸው በእውነት የሚሰጡት አገልግሎት ከፍተኛ አገልግሎት ነው። የአቅርቦት ችግር ስልህ ከዋናው ለምሳሌ መንግስት ከዩኒየን ከገበሬው ጋራ ግንኙነት ፈጥሮ ለህብረተሰቡ ተጠቃሚነት ቢፈጥር እንደ መንግስት ጥሩ ነው። ምክንያቱም አቅርቦቱ እነሱ በቅርብ ስለማያገኙት በመካከል ደላላ ስላለ በደላላው በምኑ ስለማያገኙ አሁን ያገኙትን ነገር በዝቅተኛ ዋጋ አቅርበው እንደሚሸጡ እያየን ነው። ለምሳሌ ሽንኩርት አሁን እዚሁ ባጠገባቸው አቅርበው እየሸጡ ነው ያሉት በዝቅተኛ ዋጋ። ከገበያው አንድ ብርም ቢሆን 50 ሳንቲም ቢሆን ቅናሽ ህብረተሰቡ፣ ድሃው ህብረተሰብ የአንድ ብርም የሁለት ብርም ቅናሽ ማግኘት ይፈልጋል። ያ ትልቅ አስተዋጽኦ ነው። ሸማች ማለት ሁሉንም ዜጋ በቀና አገልግሎ ሁሉንም የሚያስተናግድ ማለት ነው። ሸማች ማለት የተቋቋመለትም አላማ ለዙ ነው፣ ለህብረተሰብ ተጠቃሚነት ነው። ስለዚህ ይህንን ከማድረግ አኳያ ሸማቾች ሚና አላቸው። በአጠቃላይ በአዲስ አበባ ውስጥ ቢሆን በክልልም ቢሆን በተለያዩ አካባቢዎች ላይ ትልቅ አገልግሎት የሚሰጡ ሸማቾች ናቸው። በየጊዜው ከሚጨምር የዋጋ ንረት ህብረተሰቡን ለመታደግ
የሸማቾች ማህበራት የገንዘብ አቅም ከፍ እንዲል እገዛ ማድረግ ይገባል። ይህ ማለት የሸማቾች ማህበራት የእህል ምርቶችንም ሆነ የፍጆታ እቃዎችን በበቂ መጠን በመግዛት በተፈለገ ጊዜና በተፈለገ መጠን ለተጠቃሚው ማቅረብ መቻል አለባቸው። ይህንን ማድረግ ከቻሉ አባሎቻቸውን መታደግ ይቻላቸዋል ይላሉ። ነጋዴው ዛሬ ያስቀምጣል፣ እሱ እንደ ልቡ ብር አለው ምን አለው ያስቀምጣል። ይሄ ግን ማስቀመጥ አይችልም። አመጣ ማከፋፈል መስጠት ብቻ ነው። ያኛው ግን ደብቆ ዛሬ ጤፍ ምን ያህል ነች ይላል። በሚዲያ ሳይሆን ዛሬ አሎ ነው፣ ባሎ እየተጠቀመ በቃ በየቀኑ እየጨመረ ይሄዳል። ይሄ ግን አንዴ ውስን ነው። ውስን ከሆነ ከተወሰነ ኮሚቴ ወይም ደግሞ የሸማቹ ቦርድ ያለው በቦርድ ነው የሚመራው። ያ ቦርድ ከወሰነ ነገ አይጨምርም፣ በዛው ባለበት ነው የሚያልቀው። ያህል በዛው ባለበት በተወሰነው ሱካርም ይምጣ ዱቄትም ይምጣ ምንም ይምጣ ምንም ይምጣ፣ አንዴ ከተወሰነው ቦርዱ ወስኑ ዋጋ ካወጣ በኋላ በሌላ ነገር እንደገና ነገ ዛሬ ቀጥሏልና ነገ ይጨምር ማለት አይችልም፣ አይጨምርም። ይሄ የራሱ ማስተዳደር የራሱ ውሳኔ ስላለ በመመሪያና መመሪያ ነው የሚሄደው። ያ መመሪያው ተሪ ነጋዴው እኮ እንደፈለገ ነው። አሁን በሰከንድ በደቂቃ በሰዓት በደቂቃ ልዩነት አለ። ነጋዴው አሁን ሄደው ጠይቀውት ይህን ያህል ነው ብሎ ዋጋ እንደገና ከሰዓት ስትሄዱ የለም ጨምረዋል ይለወታል። ምን ታደርጋለህ? ምንም ማድረግ ይሄ ግን ውስን ነው። መንግስትም ወስኖታል። መንግስትም ደግሞ አንዴ መመሪያ ያመጣለታል። ያ በዛ መመሪያ መሰረት ነው የሚሰራው። ይሄ ጥሩ ነው ለህብረተሰቡ። የአዲስ አበባ ከተማ አስተዳደር የከተማውን የኑሮ ሁኔታ ያረጋጋል በሚል ከቀየሳቸው ተግባራት አንዱ በየአካባቢው የሰንበት ገበያን ማቋቋም ነው። የሰንበት ገበያዎች በየአካባቢው ለተጠቃሚው ተደራሽ የሆኑ ትኩስ የአትክልትና ፍራፍሬ እንዲሁም ሌሎች ምርቶች የሚቀርቡበት ነው። ከሁሉም በላይ ዋጋቸው ከመደበኛው ገበያ ቀነስ ያለ በመሆኑ በብዙዎች ተመራጭ ነው ይላሉ። የቅዳሜ ገበያዎች ደግሞ ጥሩ ናቸው፣ ቆንጆ ነው። ግን ተመጣጣኝ መሆን መቻል አለበት። የውጭ በገበያ ላይ የሚሰማራው ነጋዴና በሸማቾች የሚሸጠው እንትን ተቀራራቢና ልዩነት መኖር መቻል አለበት። ቀርቦ የሚጠቀምበት ዋጋ በዚህ የቀነሰ መሆን መቻል አለበት። እስካሁን ጥሩ ነው፣ እኔ ባየሁት ጥሩ ነው። ምል አንደኛ የቅዳሜና እሁድ ሸማች ገበያ መኖሩ ፍሬሽ ከነጋዴ ውስጥ ከቸርቻሪ የተለየ ፍሬሽ እቃዎች ይቀርባሉ። የሽያጭን የግዥውም በተመጣጠነ ሁኔታ አንድ ቀን ሶስት አራት ቀን አከማችቷል ወዲያው ሸጦ ስለሚነሳ ጠቀሜታው ዋጋውም ጥሩ ነው። ዋናው ትልቁ ገበያ አሁን እየተካሄደ ያለው የመንግስት ሰራተኛው ሌላውም የግል ስራ ያለው ኮንስትራክሽን የሚሰራው እሁድን ነው። እሁድን ያገኛል። አብዛኛውን ተጠቃሚ የሆነው ህብረተሰቡ አሁን በዚህ በበዓላት በሚውሉት ገበያዎች ነው። ይሄ ነው ህብረተሰቡ እየተጠቀመ ሰንበት ላይ የሰንበት ገበያ ይህ የሰንበት ገበያ በጣም ትልቅ አስተዋጽኦ ነው ህብረተሰቡን ያደረገለት። ለምሳሌ ሱቅ አሁን ለምሳሌ በበዓላት ቀን እዚህ በመውጣታቸው እዚህ ድንኳን ተክለው በመውጣታቸው ህብረተሰቡ ሲያልፍ ሲያገድም በረፍቱ ሰዓት በሚሄድበት ጊዜ አግኝቶ እንደ ልቡ ይገዛል፣ ዱቄትም ይገዛል። ዋጋው በዛው በእዚህ በተወሰነው ነው። ጭማሪ የለውም። ውጭ ወጣ ምን ወጣ ጭማሪ የለው። የሰንበት ገበያ ዕለት አብዛኛው ሰው የእረፍት ቀኑ ስለሆነ ለሽያጭ የሚቀርቡ ምርቶችን የማየት ዋጋቸውንም የመጠየቅ እድል አለው። በእርግጠኝነት ግን መናገር የሚቻለው ዋጋቸውም ቢሆን በመደበኛ ገበያ ከሚጠየቅ ዋጋ የቀነሰ ነው። ሽንኩርት አሁን ለምሳሌ እነሱ ዋጋ ጫርተው ምን ብለው አምጥተው ነው እዛውን ቁጭ ያደረጉት አትክልቱን ምኑንም። ሙዝ አሁን ለምሳሌ ሌላ ቦታ 120 ብር ነው፣ እዚህ 100 ብር ነው። የ20 ብር ልዩነት ቀላል ነገር አይደለም። 2 ኪሎ 120 ብር ነው ሌላ ቦታ፣ እዚህ ግን 100 ብር ነው። ይሄ ራሱ አንድ ትልቅ ነው። አሁን ለምሳሌ 1 ኪሎ ፓፓዬ 40 ብር ነው፣ ውጭ 60-70 ብር ነው፣ እዚህ ግን 40 ብር 35 ብር ነው። እንደዛ ይሸጣል። ይሄ አሁን እንደዛ ጥሩ ሽንኩርት አሁን ለምሳሌ ሌላ ቦታ 60 ብር የሚሉ ከሆነ እዚህ 45 50 ይሸጣል። ይሄ ራሱ አንድ ትልቅ ነገር ቅናሽ ነውና ይሄን በመሰራቱ ለሸማቹ ለህብረተሰቡ ዋናውም ተጠቃሚው ማለት ህብረተሰቡ ነው። ህብረተሰቡም በመንግስት ላይ እንዳያማርር ይህም በመፍጠሩ ትልቅ ገበያ ነው። ትልቅ ለህብረተሰቡ
አገልግሎት እየሰጣ ያለበት ነውና ሁሉም ድጋፍ ሊያደርግለት ይገባል። አዲስ ወንድሙ ሳምንታዊ የእሁድ ገበያ ላይ መስራት ከጀመረ አንድ አመት አልፎታል። በቆይታው ከጊዜ ወደ ጊዜ ኗሪው የሰንበት ገበያን እየተለማመደ መምጣቱን ይገልጻል። ሸማቾች የገበያውን ቀን በጉጉት እንደሚጠብቁት ተናግሮ ለዚህ ደግሞ ምክንያቱ የምርቶቹ ትኩስነትና የዋጋቸው ቅናሽ መሆኑን ይናገራል። የሰንበት ገበያ ከተጀመረ ጀምሮ በጣም ማህበረሰቡ በተሻለ ዋጋ እያገኘ ማህበረሰቡም እየተጠቀመ እሁድና ቅዳሜ እስከሚመጣ ድረስ በጣም እየተጠባበቀ በሚገርም ሁኔታ በጣም ነው የሚጠቀመው ህዝቡ። ምክንያቱም እሁድ ገበያ በመኖሩ ሽንኩርት በጣም አስቸጋሪ በጣም ተወዶ ነበር። በተለይ አሁን ዘንድሮ የፋሲካ ገበያ ማለት ነው። እሁድ ገበያ ከሚገባው በላይ ራሳችን ሄደን ማሳ ላይ ድረስ ራሳችን በማንጣታችን የማረጋጋቱን ስራ በከፍተኛ ደረጃ ነው የሰራ ነው ዘንድሮ ማለት ነው። እና ማህበረሰቡም በጣም ምክንያቱም የ15 ብር ልዩነት አለ። አሁን እኛ ከዋናው ከሚያከፋፍሉት አሁን ለምሳሌ በጅምላ የሚያከፋፍሉ አሁን እዚህ ነው ዋናው ገበያ ያለው ማለት ነው። ዋናው ገበያ በመኖርም ራሱ ከዛ በተቻምተን ነው እኛ ከማሳንጥተን ምን ማን ማህበረሰብ ማገልገል እስከሆነ ድረስ ማለት ነው። የእሁድ ገበያን ቢበረታታ የተሻለ አሁን ለምሳሌ ቀኑ ረዘም ቢል ማህበረሰብ እየተገለገለን አሁን ለምሳሌ እንደዚህ ወደ ውስጥ ገበያ ያሉትን ቦታ ጥናት ተደርጎ ህዝቡ የሚገለገልበትን ነገር አሁን አደባባይ ላይ ከሆነ መንገድ የመጨናነቅ ባህሪ ይመጣል። እነዚህን በጥናት ተደርጎ አሁን ለምሳሌ እዚህ ጋር አሁን ስንሰራ እኛ እሁድና ቅዳሜ አሁን ለምሳሌ ቀኑ ቢራዝም የተሻለ ይሆን ነበረ። ምክንያቱም ማህበረሰቡ በጣም እየተጠቀመና ነው። ለምን እንደዚህ ሆናን እያለ ምክንያቱም ይፈልገዋል። በየቀኑ ቢያገኝ ይፈልጋል። ምክንያቱም ከዛኛው ከዋናው ገበያ የተሻለ ነው እኛ የምናቀርበው ማለት ነው። እና ማህበረሰቡ አንደኛ ነገር በጥራቱ፣ ሁለተኛ ነገር ደግሞ የዋጋ ዝቅተኛ አለው። ምክንያቱም ከዋናው ከሚያከፋፍሉት የ15 ብር ልዩነት አለው። የ15 ብር ልዩነት አለው ማለት አሁን ለምሳሌ አንድ ሰው 100 ኪሎ ቢገዛ ማባዛት ይቻላል። ስለዚህ የ2000 ብር ምናምን ልዩነት አለው ማለት ነው። 100 ኪሎ ቢገዛ 1500 ብር የዚህ አይነት ልዩነት አለው ማለት ነው። ጥረት መሃል ኮተቤ የሸማቾች ማህበር 4800 አባላት አሉት። ከ15 ዓመታት በፊት ነው የተቋቋመው። የግብርናና ኢንዱስትሪ ምርቶችን ለአካባቢው ህብረተሰብና ለአባላቱ ያቀርባል። ዋጋውም ተመጣጣኝ ነው። ተመጣጣኝ በሆነ ዋጋ ይህ ጥረት መሃል ኮተቤ ሸማቾች ያው የተመሰረተው በ2000 ነው። አሁን ላይ ከ4800 አባላት በላይ ያሉት ማህበር ነው። ማህበሩ ሲመሰረት ያው እንደ ማንኛውም ማህበር አክሲዮን የአንድ ጠዋቃ 200 ብር ከፍሎ ነው እያንዳንዱ ሰው የገባው ማለት ነው። በዚህም ያው ሰው በሁለቱም ሳይድ ተጠቃሚ ነው ማለት ነው። በግዢውም በአክሲዮኑም አባላት ተጠቃሚ ናቸውና ይህን ነው እየሰራ ያለው ማለት ነው። ማህበሩ የተለያየ ምርቶችን ያቀርባል። የግብርና ምርቶች፣ የኢንዱስትሪ ምርቶችንም ያቀርባል። በብዛት የግብርና ምርቶችን ያቀርባል። ከዛ በተጨማሪ መንግስት በድጎማ የሚሰጣቸውንም በተመደበለት ኮታ መሰረት ያው እያስገባ ይሸጣል ማለት ነው። በተለይ ጤፍ ማህበሩ ከተለያዩ ዩኒዮኖች ያው ከመሰረተ የካ ሸማቾች ዩኒየን ነው እየወሰደ ያከፋፍላል ማለት ነው። ሌሎቹንም ግብአቶች እንዲሁ ያቀርባል በተመጣጣኝ ዋጋ። ከሌላው ያለን ልዩነት ያው በጣም ቅናሽ አለው። በተመጣጣኝ ዋጋ ነው እኛ አሁን ጤፍን አሁን በአሁኑ ሰዓት ላይ እያቀረብ ነው ያለ ነው። ከ95 ጀምሮ እየቀረበ ነው ያለው ማለት ነው። ከ95 እስከ 110 ድረስ ይቀርባል ማለት ነው። ውጭ ላይ 140 150 ብር ድረስ የሚሸጠው ጤፍ 110 ብር ይሸጣል ማለት ነው። ይህ ነው ያለው ልዩነት። ሌሎች ምርቶችም ላይ በጣም ቅናሽ አለው። በቀደም ያው በዝርዝር እያንዳንዱ መግለጽ ይከብዳል እንጂ በዝርዝር ስንላቸው በጣም ቅናሽ አለው። ከዩኒዮኖች ጋር ትስስር ፈጥሮ ምርቶችን በበቂ ሁኔታ ለተጠቃሚዎች ማቅረብ ያስፈልጋል። የሸማቾች ማህበራት ግን ይህንን ለማድረግ የገንዘብ እጥረት አለባቸው የሚል ድምፅ ይሰማል። ይህ ምን ያህል እውነት ነው? ችግሩን ለመፍታትስ የተወሰደ እርምጃና የተገኘ ውጤት ካለ? አሁን ጥሩ ሁኔታዎች አሉ። በተለይ የከተማ አስተዳደሩ በሪቮልቪንግ ፈንድ መድቦ በየዩኒየኑ ደግሞ ለመሰረታዊ ማህበራት እንዲያከፋፍል ተደርጎ ገደብ የለም። የእኛ መጋዘን አቅም ነው እንጂ
አቅርቦትም የሌሎም ችግር የለም ማለት ነው። አንዳንዴ አቅርቦት ላይ የሚፈጠሩ ጋፖች አሉ። ሌላው ግን የገንዘብ በተለይ እነዚህ በሪቮልቪንግ ፈንድ የሚመጡ ምርቶች ላይ ችግር አልገጠመንም። ያው የተወሰኑ ናቸው። ዱቄት፣ ጤፍ፣ አሁን ፓስታና ሩዝ ተጨምሯል። እነሱን ጨምረን ያው ዩኒየኑ በሪቮልቪንግ ፈንድ ከተማ አስተዳደሩ በመደበለት ብር ስለሚያመጣ የፋይናንስ ችግሩ ብዙ አልገጠመንም። የምናቀርበው የግብርና ምርቶችንና የኢንዱስትሪ ምርቶችን እናቀርባለን። አቀራረቡ ደግሞ የምናቀርበው በዩኒየን ነው። ቀጥተኛ ግዢ አንፈጽምም። ፍላጎት ለአጋር ዩኒየን እናቀርባለን። ባቀረብነው መሰረት ዩኒየን ያቀርብልናል። እኛ አቅርበን በተመጣጠነ ዋጋ የአካባቢውን የነጋዴውን ዋጋ መነሻ እናደርግና የተጋነነም ሳይሆን በተመጣጠነ ሁኔታ እስከ 2 ብር 1 ብር ብር ከ50 ድረስ ከጤፍ ጀምሮ ወፍጮ ቤትም አለን። ለህብረተሰቡ አገልግሎት የምንሰጥበት እንትን ነው ያለው። እንደተባለው የድጎማ ምርቶች ሰንዴ ማርኬት ላይ አናወጣም። የስኳር፣ የድጎማ ዶቄትና ፓልም ዘይት የሚባሉትን ገበያ ላይ አናወጣም። በሱቆቻችን ነው ሽያጭ የምናከድም፣ የመንግስት ስለሆኑ ማለት ነው። ስለዚህ ያም ተመኑ መንግስት ነው የሚተምነው። ሸማቹ አይጨምርምም አይቀንስም። አስቦ የመሸጫ ዋጋ ያመጣል። ያ መሰረት አድርገን ሽያጭ እናከናውናለን። የሸማቾች ማህበር አባላትም ሆነ የአካባቢው ህብረተሰብ በሸማቾች ማህበሩ መስተካከል መታረም ያለባቸውን ጉዳዮች በግልጽ ለእናንተ ያቀርባሉ። እናንተስ ለማረምና ለማስተካከል ያላችሁ ዝግጁነት ምን ይመስላል? እቃዎቹ ያው አንዳንዴ የሚገጥም ያው ሰው ሲሰራ ማንኛውም ነገር የሆነ ችግር ሊፈጠር ይችላል። ያው ችግሮችን በአፋጣኝ መፍታቱ ነው ዋናው ነገር እንጂ ችግሮች ይገጥሙናል። ለምሳሌ ጤፍ መጥቶ ቅጭቅጭ አለው ሊሆን ይችላል። እሱንን ወዲያውኑ የምንመልስበት ያው ሁሉም ስለገብተን ስለሆነ የምናመጣው ወዲያውኑ የምንመልስበት ሁኔታ ስላለ ይህንን አፋጣኝ ምላሽ እንሰጣለን። ሌሎች ያው ፍሬሽ የሚባለው ብዙ ጊዜ አትክልቶች ላይ ነው። አትክልቶች ላይ ከኛ ጎን ለጎን የሚሰሩ በአምራቾችም በሌሎቹ አስመጥተውም እንደሚያከፋፍሉ አብረው ከኛ ጋር ይሰራሉ። በተለይ ሰንዳይ ማርኬት ላይ ማለት ነው፣ በተሻለ ዋጋ ይሰራሉ። በዚህ ምንም አይነት ችግር አልገጠመንም፣ ቅሬታም አልገጠመንም ማለት ነው። የ20 ብር የ30 ብር ልዩነት ከአንድ ኪሎ ላይ ይዘው ነው የሚሸጡት እና በተለይ የሚቀርብ አትክልት እና ፍራፍሬ የተሻለ ነው። በዚህ ዙሪያ ምንም አይነት ችግር አልገጠመን ማለት ይቻላል። የአዲስ አበባ ከተማ ነዋሪ በየእረፍት ቀኑ የሚጎበኛቸው የሰንበት ገበያዎች በየአካባቢው ተቋቁመዋል። ይህ በጣም ጥሩ ነው። የሸማቾች ማህበራትም በሰንበት ገበያ ላይ ምርቶቻቸውን ይዘው ይቀርባሉ። እናም ከቋሚ ሱቆቻችን ባሻገር በሰንበት ገበያም ለተገልጋዩ ተደራሽ ለመሆን እየሰራን ነው ይላሉ። እየጠቀሙት ነው በሚል ነው ማረጋገጥ የምፈልገው ማለት ነው። እኛ ከሱቅ ከምንሸጥበት ዋጋ የተሻለ ዋጋ ዲስካውንት አድርገን አናቀርብም፣ ባለው ዋጋ ነው። ግን ህብረተሰቡ አንደኛ እሁድና ቅዳሜ በመሆኑ የእረፍት ቀን ነው ይጠቀማል። ሁለተኛ ከኛ ጋር የተሻለ ቅናሽ አለው እንዳጠቃላይም ቢሆን ማለት ነው። በአትክልትና ፍራፍሬም ቢሆን የተሻለ ዋጋ አለው። ሰው እረፍት ቀኑ ተጠቅሞ ይገዛል። ብዙ ጊዜ አይታችሁት ከሆነ መንገድ ላይ ሙዝ ይሸጣል። 2 ኪሎ እኔ ትናንትና የገጠመኝን 2 ኪሎ በ50 ብር የሚሸጡ አሉ። 2 ኪሎ እውነት 2 ኪሎ ነው ወይ? እምነትም ስላለው ነው ሰው ወደ እኛ የሚመጣው። አብዛኛው ሰው እምነትም ስላለው ነው። በኪሎ በጥራት በምናምን ችግር ገጥሞን አያውቅም። ይህንን ስለምናስተካክል ህዝቡም እየመጣ ይጠቀማል ማለት ነው። በተለይ እሁድና ቅዳሜ ለመዝናናት የወጣ ሰው በዛውን ገዝቶ የሚሄድበት አጋጣሚ አለ። የተሻለ ነገር ሆኖ ሲያገኘው ገዝቶ ይሄዳል ማለት ነው። እና ያው ህብረተሰቡ በደንብ እየተጠቀመበት ነው ብዬ ነው። የሰንበት ገበያ ሰንበት ላይ እንዲሆን ሲወሰን የከተማ አስተዳደሩ አስቦበት ያደረገው ነው። የሰንበት ገበያ በሰንበት ዕለት መኪና መንገድ ላይ ነው ግብይቱ የሚፈጸመው። ይህ ማለት በዚያ መንገድ ላይ በዕለቱ መኪና አይሽከረከርም ማለት ነው። ይህ የሚሆነው ብዙ ተሽከርካሪ አይኖርም የሚል እሳቤ ተይዞ ሊሆን ይችላል። ይህንን ግን ከሰኞ እስከ ሰኞ ማድረግ አይቻልም። ምክንያቱም እናድርግ ቢባል እንኳ የአካባቢው ትራንስፖርት በከፍተኛ ሁኔታ እንዲታወክ መፍቀድ ነው። ስለዚህ ከሰንበት ውጪ ሁልጊዜ ይሁን የሚለው ከዚህ አንጻር ተቀባይነት አያገኝም። ምናልባት ቀጣይ ቢሆን የተባለው የከተማ አስተዳደሩ እንኳ አስቦበት ነው እሁድና ቅዳሜ ብቻ ያደረገው። ሌሎች ቀኖች ላይ መንገድ ላይ መንገድ ዘግቶ መቀመጥ ሁልጊዜም አይቻልም። እንዲሁ የዛንን ቀን እንኳን
በጣም ክራውድድ ስለማይሆንና ሰዎች እንኳን ሲያልፉ ቢገዙ በሚል ነው የረፍት ቀናቸውን ይጠቀማሉ ተብሎ ነው። 6 ኪሎ አይታችሁት ከሆነም እንግዲህ ይዘጋል። ውድና ቀዳሚ ብቻ አይዘጋም። ሰኞ ቢዘጋ ማለፍ ያገኝ። ስለዚህ ምናልባት ግለሰቦችም የራሳቸውን ነገር ለማስጠበቅ ሲሉ ያን ነገር ሊናገሩ ይችላሉ እንጂ ከሰኞ እስከ ሰኞ ድረስ መንገድ ዘግቶ መቀመጥ አይቻልም። ይሄ የተፈቀደም አይደለም ማለት ነው። ሌላው አይታችሁት ከሆነ ሰኞ ሰኞ ላይ አሁን ኢቭን ዛሬ ስመጣ በጣም ክራውድድ ነው መንገዱ። ስለዚህ መንገድ ቢዘጋ ደግሞ የበለጠ ችግር ሊሆን ይችላል ማለት ነውና አንዳንዴ ያው ሰው የራሱን ፍላጎት ለማስጠበቅ ሲል ያ እንደዛ አይነት ሐሳብ ሊሰጥ ይችላል ብየማስ። አሁን ላይ የከተማ ኗሪውን የኑሮ ጫና ለማገዝ የሸማች ማህበራት ትልቅ ገዛ ያደርጋሉ። ምክንያቱም በአቅርቦትም በዋጋም የተሻለ ስለሆነ ምርቶች ወደ ሸማቾች ማህበራት ሲገቡ ወይም መግባታቸው ሲረጋገጥ ነጋዴው አካባቢም የዋጋ መቀነስ ሁኔታ አለ። ይህ ምን ማለት ነው? የሸማቾች ማህበራትም ገበያ ያረጋጋሉ ማለት ነው። ይህን ነገር ለመፍታት የሸማች ህብረት ስራ ማህበራት የተሻሉ ናቸው። በአቅርቦትም በዋጋም የተሻሉ ናቸው። ምናልባት እነሱ ባይኖሩ ኑሮ ጤፍም ሌሎች ምርቶችም ከዚህ በላይ የመጨመር አጋጣሚ ይኖር ነበረ። ምናልባት አንዳንዴ ነጋዴው ዝቅ የሚያደርገው ሸማቹ ላይ ገባ ሲባል ዝቅ ማለት ዋጋ ዝቅ ማለት እንትን አለ። አሁን አይታችሁት ከሆነ የፋሲካ አካባቢ እንዲሁም ከእንቁላል እንኳን ብንነሳ በጣም ወርዶ ነበር። ሸማቾች በብዛት አስገብተው ስለነበር ነጋዴውም ዝቅ አድርጎ ከ13 ብር ወደ 8 ብር እና 7 ብር የወረደበት አጋጣሚ ነበረ እና አንዳንዴ አምራቾችም ሲለቁት ወደ ሸማቹ ሲያመጡት ነጋዴው ትንሽ ዋጋ ዝቅ ማድረግ እንትን አለው እና በዚህ የመፍታት እንትን አለው። ግን ይህን ሲባል ደግሞ ችግሮች አይገጥሙትም ማለት አይደለም። በመንገድም በትስስርም በሌሎችም ነገሮች ጋፕ አለበት፣ በጣም ችግር አለበት። እነዚህ ነገሮች ሞር ቢፈቱለት ደግሞ የተሻለ ዋጋ የመቀነስ አጋጣሚ አለ። አሁን አንዳንድ ቦታዎች ላይ ሽንኩርት አሁን በአሁኑ ሰዓት 15 እና 20 ብር ነው የሚሸጥ፣ እርግጠኛውን የምናገረው ማለት ነው ስለማቅ ነው። የኔም ቤተሰቦቼ በክፍለ ሀገር ስለሚያመርቱ ማለት ነው። እንግዲህ እነሱ ትስስር አልተፈጠረላቸውም እንጂ ቢፈጠር ኑሮ ሽንኩርት አሁን 50 ብር ከሚሸጠው ትራንስፖርትን ምኑን ጨምሮ ወደ 30 ብር እና 25 ብር ዝቅ ማለት ይህ እንትን ይኖረው ነበር። ግን ያው ትስስሩ የለም፣ መንገዶችም በአሁኑ ሰዓት ትንሽ ይከብዳል እና በዚህ ምክንያት ነው ችግሩን ሞር ማቃለል ያልተቻለው እንጂ ግን አሁንም በተቻለ መጠን ክፍት በሆነባቸው አካባቢዎች እየሄድን ምርት እያመጣን የተሻለ አቅርቦት አለን ማለት ነው። ነጋዴዎች ከልምድ እንደሚታወቀው እቃዎችን በመጋዘን ውስጥ የሚያዝ ሁኔታ አላቸው። ቀጣይ ምን ያደርጋሉ? እቃው ገበያ ላይ አለመኖሩ ሲረጋገጥ፣ እጥረቱ መኖሩ ሲረጋገጥ ዋጋውን ጨምረው እቃውን ወደ ገበያ ያመጡታል። በተመሳሳይ የሸማቾች ማህበራት መሰል ችግርን ለመፍታት ለምን ለተገልጋዩ ለረጅም ጊዜ ሊቀርብ የሚችል ምርት በመጋዘን ለመያዝ ጥረት አያደርጉም? አዎ ትክክል ነው። ሸማቾችና የነጋዴው የሚለያይበት ባህሪው ስላለ ነው እንጂ ሸማቹ ማይዝም ማለት አይደለም። ሸማቹ ሲይዝ ሙሉ በሙሉ ደብቆ አይደለም፣ እየሸጠ ነው ስቶክ ለማያዝ የሚሞክረው። ነጋዴው ግን የተወሰነ ጊዜ የሰበስብና የማያዝ ደብቆ የማያዝ ባህሪ አለው። ጠፋ ሲባል ደግሞ ብቅ አድርጎ የመሸጥ ሸማቹ ላይ ግን እንደዛ አይቻልም፣ ማድረግም አይፈለግም። ያለውን ነገር እየተሸጠ ግን ስቶክ የማያዝ በተለይ ካፒታሉ አሁን እንዳልኳቸው የሪቮልቪንግ ፈንዱም ስላለ ከዛው ላይ የመጨመር ነው እንጂ ድብቅ አድርጎ ለሆነ ጊዜ እንጠቀምበታለን የማለት እንትን የለንም። ነጋዴ ግን ይሄን ይጠቀማል፣ ደብቆ ይዞ የሆነ ሰዓት ላይ ሲወደድ ደግሞ ብቅ አድርጎ መሸጥ ይፈልጋል ማለት ነው። የጥረት መሀል ኮተቤ ሸማቾች የህብረት ስራ ማህበር በርካታ ቁጥር ያላቸው አባላት አሉት። ከሚሰጡት አገልግሎት በተጨማሪ የማህበሩ ሂሳብ በተቀመጠለት ጊዜ ኦዲት ይደረጋል። ለአባላቱስ ሪፖርት ይቀርባል ስንል ጠይቀናል። ሂሳብ ኦዲት ይደረጋል። ምናልባት የኛ ማህበር አንድ አመት ላይ ነው ኦዲት ሳይደረግ ወደ ሁለተኛ ዓመት የተሸጋገረው እንጂ በየአመቱ ኦዲት ይደረጋል። አሁንም እስከ 2015 ኦዲት ተደርጎ ለአባላት ቀርቦ አባላት አምነውበት የኦዲት ሪፖርቱን አጽድቀው የትርፍ ክፍላቸውን ወደ ማህበሩ እንዲመለስና ምርት እንዲገባ ማህበሩ እንዲያድግ በሚል ወደ ማህበሩ ያው እጣቸውን በማሳደግ ማለት ነው ወደዛ እንዲሄድ ተደርጓል ማለት ነው። እና ኦዲት ይደረጋል። በዚህ ግልጽ አሰራር ነው ያለን። ህብረተሰቡም የኦዲት ሪፖርቱ ቀርቦ አምኖበት ነው የሚጸድቀው እንጂ ያላመነበትን ያው
ኦዲት ሪፖርት ማቅረብ አይቻልም ማለት ነው እና ያው በየአመቱ ኦዲት ይደረጋል ሸማቾች ላይ ማለት ነው። የማህበሩ አባላት የማህበራቸውን እቃ ከመግዛት ባሻገር ያለበትን ሁኔታና ቀጣይ መድረስ ያለበትን ደረጃ በተመለከተ በያገባኛል ስሜት ስለ ማህበራቸው ይጠይቃሉ። ማህበሩ ጥያቄ ሲያቀርብስ ለማገዝና ለመተባበር ምን ያህል ዝግጁ ናቸው? ህብረተሰቡ በተለይ አሁን ላይ እየመጣ ኮሜንት የማድረግ ሐሳብ የመስጠት ልምዱን እንትን እያለ መጥቷል። በተለይ አሁን ቅርብ ጊዜ ማለት ነው። አሁን ምሳሌ ቦታዎች አሉ ካርታ ተሰጧቸዋል። ነገር ግን እኛ ላለማናቸው ማየታችሁት ከሆነ ቆርቆሮ ቆርቆሮ ነው። የተሻለ ሱፐር ማርኬት ቢሆን ተጠቃሚ እንሆናለን። ከኛ አልፎ ሌሎች ህብረተሰቦች ሱፐር ማርኬት ሄደው የሚጠቀሙትን ወደዚህ መምጣት አጋጣሚ ያላቸው ምን እናግዛችሁ ሸርን ጨምር ብሎ የመጣ ሰው አለ። በእርግጠኝነት የምናገረው ማለት ነው ከኛ ጋር መጥቶ ያወያየነ ሰዎች። ስለዚህ አሁን ሰው ይህን እንደዚህ አይነት ነገሮች እውቅናውም እያገኘ መጥቷል ማለት ነው። በተለይ ይሄ ሰንዳይ ማርኬትና ሌሎች እንትን ሲጀመሩ ሸማችን በአብዛኛው ሰው ያወቀው ያኔ ነው ብዬ ነው የሚወስደው ማለት ነው። እና ኮሜንት የመስጠት ልምዱ አለው። ምናልባት እኛም አሁን በዚያው አጋጣሚ የማዘመን ሀሳብ አለን፣ እቅድ ይዘናል። ግን እንደምታዩት በየአመቱ የዋጋ ጭማሪ አለ። ኮንስትራክሽኑ ላይ የተለያዩ እንትኖች ጭማሪ ያላቸው እና ከኛ አቅም ጋር አብሮ ሳይድ ሲቀር አይቀጣይ አመት በሚል እያሸጋገር ነው። አሁን ቀጣይ ላይ ግን ያያችሁት 2170 ካሬ ቦታ ነው እኛ ያለን ማለት ነው። እሱ አንዱ ብቻ ነው ቢሮ ያለበት። ግን እሱንን የማዘመን እና የተሻለ አገልግሎት የመስጠት ቢያንስ እዛ አካባቢ ገበያም ነው ገቢውንም ጨምረን የተለየ አገልግሎት ሰጥተን ወደኛ እንዲመጡ የማድረግ ፍላጎቱ አለን። ይህን ደግሞ ያው እንግዲህ ቀጣይ ላይ እናሳካለን ብለን ነው በዚህ አመት ቅድም የያዝ ነው ማለት ነው። የሰንበት ገበያ ሰው ተዘጋጅቶና አስቦ ስራዬ ብሎ ቀጠሮ ይዞ ሄዶ ሊጎበኛቸውና የሚፈልገውን ሊሸምት ነው የሚገባው። በአብዛኛው ሲታይ ግን ሰዎች ሲያልፉ ድንገት መንገድ ላይ ሲያዩ ነው እቃውን ዋጋውን ጠይቀው የሚገዙት። ከዚህ ይልቅ ግን አስበውና ተዘጋጅቶ በመምጣት ሊሸምቱ ይገባል ይላሉ። እሁድ ገበያ ላይ ያው አብዛኛው ሰው እንደ አጋጣሚ መጥቶ ነው መግዛት የሚፈልገው ማለት ሲያይ ጠይቆ ቅናሽ ሲሆን ነው ይዞ የሚሄደው። ግን እንደዛ ባይሆንና ቢለመድ ሰው ለምዶት ወደኛ ቢመጣ እኛም ደግሞ አቅርቦታችን እያሰፋን እንሄዳለን። ስራውንም ወደኛ ቋሚ አድርገን ልናመጣው እንችላለን። እና ሰው የረፍት ቀኑን ተጠቅሞ እሁድ ገበያን ቢጠቀምበት የተሻለ ይሆናል። ይህንን እንደው የተለመደ ቢሆን አሪፍ ነው። አዲስ አበባ ከተማ አስተዳደር በከተማው የኑሮ ውድነት እንዳለ ይገነዘባል። መገንዘብ ብቻ አይደለም መፍትሄ ይሆናሉ ያላቸውን ተጨባጭ እርምጃዎችም እየወሰደ ነው። የከተማ ግብርናን ማጠናከር፣ የሌማት ትሩፋትን ማጠናከር፣ የጓሮ አትክልትን ማስፋት፣ የሰንበት ገበያን ተደራሽ ማድረግና የሸማቾች ማህበራትን ከዩኒዮኖች ጋር ማስተሳሰርና የገንዘብ አቅርቦት ተጠቃሽ ናቸው ይላሉ በየካ ክፍለ ከተማ የወረዳ 9 ዋና ስራ አስፈጻሚ አቶ ተድላ ታምራት። በፍጆታ እቃዎች ላይ ከተማ አስተዳደሩ የወሰዳቸው ድጎማዎች ናቸው። በተለይ እለት ተእለት የምንጠቀማቸው የፍጆታ እቃዎች ላይ ከተማ አስተዳደሩ የህዝቡን የኑሮ ጫና ለማቃለል እንደ ከተማ አስተዳደር በቢሊየን የሚቆጠር ገንዘብ ለህብረት ስራ ማህበራት፣ ለዩኒዮኖች ድጎማ አድርጎ ለህብረተሰቡ በዝቅተኛ ዋጋ ከገበያው በቀነሰ ዋጋ እንዲቀርብ ለማድረግ የተሰራው ስራ ሌላኛው ነው። ላለፉት 2 ዓመታት በአዲስ አበባ ከተማ በየአካባቢው የሰንበት ገበያዎችን ማደራጀት ተችሏል። በእርግጥም ለነዋሪው ተደራሽ ሆነዋል። ትኩስ ምርቶችን ያቀርባሉ። ዋጋቸውም በንጽጽር የተሻለ እንደሆነ ይነገራል። ላለፉት 2-3 ዓመታት የሰንበት ገበያዎች ህብረተሰቡ ምርት ከገበያ በቀነሰ ዋጋና ተደራሽነቱ ሰፋ ባለ መንገድ እንዲያገኝ የተሰራው ስራ የኑሮ ውድነትን ለማቃለል ከተወሰደው መፍትሄዎች አንደኛው ነው። ሌላኛው ገበያን የመቆጣጠር ገበያን የመከታተል የዋጋ ንረትን የመቆጣጠር ስራው ሌላኛው የኑሮ ውድነትና ጫናን ለመቀነስ የተሰራ ካለው ስራ አንደኛው ነው። ምክንያቱም ምክንያት የሌለው የዋጋ ጭማሪዎች እንደ ሀገርም እንደ ከተማ አስተዳደርም አሁን እየተለመዱ መጥተዋል። ምንም ነገር ሪዝን በሌለበት ዋጋ ሊያስጨምር የሚችል በቂ ምክንያት በሌለበት ነጋዴዎቻችን ዋጋ በመጨመር
የህዝቡን የኑሮ ጫና ከፍ ለማድረግ የሚደረጉ እንቅስቃሴዎች አሉ። እነዚህን ለመግታት የተደረገ ያለው የቁጥጥር ስራ የክትትል ስራ የኑሮ ውድነትን ለማቃለል እንደ ከተማ አስተዳደር የተሰራ እንደ ክፍለ ከተማም የተሰራ ካለው ስራ ሌላኛው ነው። ከፍጆታ አቃዎች አኳያ ዘይት ላይ ስኳር ላይ ተሰራው ድጎማ እንደ ከተማ አስተዳደር ገበያው ላይ ከሚሸጠው የሸማች ህብረት ስራ ማህበራት ለማህበረሰቡ ዘይትና ስኳር ሲያቀርቡ በትንሹ የ20 ብር የ30 ብር እና ከዛ በላይ ልዩነት አለው። ይሄ ከተማ አስተዳደሩ የወሰደው ኢኒሼቲቭ ነውና ከዚህ ማኳያ የኑሮ ውድነትን ለማቃለል የተሰሩ ያሉ ስራዎች ናቸው። ሌላው በዝቅተኛ ደረጃ ላሉት አሁን የዳቦ አቅርቦት በሸገር ዳቦ አኳያ ቀድም በዋናነት ያነሳናቸው ናቸው። የሰንበት ገበያ ዋጋቸው የተሻለ ነው። በሰንበት ገበያ የሚቀርበው ምርትም የተሻለ ነው። ለዚህም ነው በህብረተሰቡ ተመራጭና ተፈላጊ የሆኑት። ባጭር ጊዜ ውስጥ የሰንበት ገበያና እኛ አሁን የኛ ወረዳ 9 ገበያ አለ። እዚህ 02 ወልገሞ ገበያ አለ። ወልገሞ ገበያ ላይ የሌለ ነገር የለም። ሁሉም አቅርቦት ወልገሞ ላይ ሙሉ ነው። ጎን ደግሞ እኛ የሰንበት ገበያ ከአርብ ጀምሮ ቅዳሜ ይሁድን ሁለት ቦታ ላይ የሰንበት ገበያ ከፍተናል። ሰንበት ገበያ ላይ ያለውን አቅርቦት እና ወልገሞ ገበያ ላይ ያለው አቅርቦት በአቅርቦት ደረጃ አንድ ነው። በዋጋ ደረጃ ሲታይ ግን ሰንበት ገበያ ላይ በዝቅተኛ ዋጋ ነው የምንሸጠው። አንደኛ ከህብረት ስራ ማህበራት አቅርቦትን እንዲያቀርቡ እናደርጋለን። ሁለተኛ ቅድም ባልኩት በከተማ ግብርና ተሰማርተው ውጤት ያመጡ ማህበራት፣ ውጤት ያመጡ ግለሰቦች፣ ውጤታማ የሆኑ ተቋማት ያቀርባሉ። ሶስተኛ ቦታ አጥተው እዚህ ገበያ ላይ ምርት ማቅረብ የሚፈልጉ ግን ደግሞ እኛ ቦታ ሰጥተናቸው በሰንበት ገበያ ገበያ ላይ ያለውን ምርት አቅርበው በዝቅተኛ ዋጋ መሸጥ የሚችሉ እዚህ አጎራባች ከኦሮሚያም ከአማራም ምርት ያመጣሉ። በዝቅተኛ ዋጋ በሰንበት ገበያ የሚያቀርቡ ማህበራትም ጭምር አሉና ከአቅርቦትም አኳያ ሰንበት ገበያው የተሻለ ነው። ከዋጋ ማኳያ የተሻለ ነው። ፍላጎቱም አላማው ከገበያው በቀነሰ ዋጋ ለማህበረሰቡ ምርት ማቅረብ ስለሆነ ውጤታማ የሆነ የሰንበት ገበያ እንዳለን ለማንሳት ነው። እርግጥ ነው ዋጋ የሚተመነው በገበያ ነው። ይህ ምን ማለት ነው? መንግስት በዚህ ሽጡ እንዲህ አድርጉ ብሎ ጣልቃ አይገባም። ከዚህ ይልቅ ምርቶች በጥራትና በብዛት ወደ ከተማ እንዲገባ በማድረግ ዋጋውን ማረጋጋት ይቻላል። እየተደረገ ያለውም ይህ ነው ይላሉ አቶ ተድላ። ከገበያ አኳያ አንደኛ ነፃ ገበያ ነው። ነፃ ገበያ ከመሆኑ ጋር ተያይዞ መንግስት ገበያ ላይ ገብቶ ዋጋ አይተምንም። ስለዚህ የኛ ሚና ገበያው ላይ ጣልቃ ገብተን ዋጋ መተመን፣ ከዚህ በላይ አሸጥም ከዚህ ዝቅ አርግ የሚል ክርክር የለውም። ግን መንግስት መጫወት ያለበት ምርት ላይ ነው፣ አቅርቦት ላይ ነው፣ ገበያው ላይ ውድድር መፍጠር ነው። ተመሳሳይ ምርት አቅርቦ ተመሳሳይ ምርት ዋጋ ጨምሮ ከሚሸጠው ጋር ተወዳድሮ በቅናሽ መሸጥ የሚችል ኃይል ማበራከት ነው። ከዚህ የዘለለ ዋጋው ላይ ቅድም እንዳልኩት ገብተን ምንፈተፍተው ስርዓት የለንም። ይህንን አናደርግም፣ አላደረግንም። ሶ የሰንበት ገበያም ብለን ስንል ምርት ለህዝብ እንዲቀርብ ከሌላው በዝቅተኛ ዋጋ እንዲቀርብ ማድረግ የኛ ኃላፊነትን አሁን የተጫወትን ያለ ነው። የሚናሱ ነው። በዝቅተኛ ዋጋ ምርት አቅርበን አልገዛም ብሎ በከፍተኛ ዋጋ እገዛለሁ ካለ ምርጫው ነው፣ አንከለክልም። ግን ደግሞ አሁን ባለው ነባራዊ ሁኔታ እያየንም ያለ ነው የህዝባችን ፍላጎት አንደኛ ጥራት ያለውን ምርት ማግኘት ነው፣ ሁለተኛ በቅናሽ ምርት ማግኘት ነው። ይህንን እያደረግን ነው። እንዳይረጋጋ የሚፈልጉ ነጋዴዎች ካሉ ደግሞ የንግድ ስርዓቱን ተከትሎ ቁጥጥር ማድረግ ክትትል ማድረግ ነው። ቁጥጥርና ክትትል በሚደረግበት ወቅት ድጋፍ ይደረጋል። እንደ ጥፋቱ መጠን ማስጠንቀቂያ ይሰጣል፣ አለፍ ሲልም እርምጃ ይወሰዳል። የኑሮ ውድነቱ መንስኤ በርካታ ነው። ይሁን እንጂ ፍላጎትና አቅርቦትን ለማጣጣም መስራት ይገባል። ይህንን እያደረግን ነው።
ሌላው ትልቁ እንደ ችግር የሚነሳው በመሃል ላይ ያሉ ደላሎች ጉዳይ ነው። ይህንን ማረም ይገባል። የፍላጎትና ያቀርቦት ያለመጣጣም ነው። እንደ ሀገር ይህን ፍላጎትና ያቀርቦት ለማጣጣም በቅርብ ጊዜ በጣም ትላልቅ ስራዎች እየተሰሩ ናቸው። በስንዴ አብዮት እየተሰራ ያለውን ስራ እናንተ የሚዲያ ባለሙያ ስለሆናችሁ በቅርብ ታውቃላችሁ። ጅምር ነው፣ እየተጠናከረ ሲቀጥል አቅርቦት የተሻለ ሲሆን ፍላጎትን መመለስ የሚችል አቅርቦት ላይ እንደርሳለን። እንደ ሀገር ተስፋችን ይሄ ነው። በተለይ ፍራፍሬ ላይ እየተሰራ ያለው ስራ፣ በሰብል ምርት ላይ እየተሰራ ያለው ስራ፣ በከተማ ግብርና ላይ እየተሰራ ያለው ስራ፣ በሌማት ትሩፋት ላይ እየተሰራ ያለው ስራ አቅርቦትን በከፍተኛ ሁኔታ ለማሻሻል እየተሰራ ያለ ነው። የግብርና ዘርፉ በዚህ በደንብ ስራ እየሰራ እንደሆነ እናንተም መረጃው አላችሁ። ሌላው ቀጥለን በደንብ መስራት ያለብን ደላላ ነው። ምርት አለን፣ ምርት ይደበቃል። ለህዝቡ ለሸማቹ በአቅራቡ በአግባቡ አይደርስም። መሀል ላይ የደላሎችም ሚና ቀላል አይደለም። ቀላል አይደለም ብለን የምንገልጸው ሳይሆን ትንሽ ፈርጠም ብሏል። እሱን መቆንጠጥ ያስፈልጋል፣ ማረም ያስፈልጋል፣ ማስተካከል ያስፈልጋል።